ሰላም ተመልካቾቼ እንዴት ናችሁ? ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ ደግሞ ሩዝ በባቄላና ማፍል ሰርቻለሁ። አሰራሩን አብረን እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ሰብስክራይብ፣ ላይክ ማድረግ እንዳትረሱ። በመጀመሪያ ሽንኩርት አቁላላለሁ። ከሙን ጨምሬ አብሬ ትንሽ አቁላላና 2 ኩባያ ሩዝ አጥቤ አበስላለሁኝ። ከዛም ለጣዕም ደግሞ ቀረፋ አድርግበታለሁ። ሩዙ እየበሰለ ከጎን ደግሞ የማባያውን እሰራለሁ፣ የባቄላውን ስጎ እሰራለሁኝ። ሽንኩርትና ደቆ የተከተፈ ቲማቲም አለኝ፣ እሱን አቁላላለሁኝ። ባቄላውን ቀድሜ እና የቀቀልኩት እስኪ በስል ቀቅየዋለሁ። ቀቅዬ አዘጋጅቻለሁኝ። ጊዜ ከሌለ ደግሞ ታሽጎ የሚሸጥ የበሰለ ለፉል የሚሆነው ባቄላ አለ፣ እሱም መሆን ይችላል። ስጎን እያቁላለሁኝ ፔፐሮኒ ተከትፎ የተቀመጠ ነበረኝ፣ እሱን በደቃቁ እየከተፍኩኝ አዘጋጃለሁ። ስጎው ላይ ቁንዶ በርበሬ 1 ማንኪያ አደርግበትና ከዛ ደግሞ የበሰለውን ባቄላ ጨምሬ አብሬ ትንሽ ጠብሰዋለሁኝ። እንደምታዩት አንድ ላይ በደንብ ከጠበስኩት በኋላ ጨውና ፔፐሩን ጨምሬ አዋህዳለሁ። ከዛም ሩዙን መቀላቀል ነው። በቃ ስለደረሰ ሩዙም ስለበሰለ ሩዙን ከላይ ጨምሬ አዋህደዋለሁ ማለት ነው። በደንብ ሲዋሃድ መልኩም ደስ ይላል። በጣም ነው የሚጣፍጠው። ደግሞ ባቄላው በደንብ የበሰለ ነው። ሲበላ አንድ ላይ ጥሩ ጣዕም አለው። ሩዝን በተለያየ አይነት መንገድ መስራት እንችላለን። ይሄኛው ደግሞ አንዱ አማራጭ ነው። ለእራት ለምሳ መሆን ይችላል ብዬ አስባለሁ። ቀጥሎ ማባያ ቀውስጣ በካሮት ሰራለሁኝ። ብዙ ጊዜ ሩዝ ከሰራሁኝ በኋላ ወይ ደግሞ ልጆቼን በተደጋጋሚ ሩዝ ካበላሁኝ ቆስጣ ሰራለሁኝ። ለድርቀት እንዳይዛቸው ቆስጣ ጥሩ ስለሆነ አከታትዬ ነው የምሰራው። ብዙ ጊዜ ሩዝ ካለ ቆስጣም ይኖራል ማለት ነው። አሁን የሰራሁትን ደግሞ እቀምሳለሁ። ምሳ ሰዓት ደርሷል ማለት ነው። ለምሳ ነበር ያዘጋጀሁት። እንደምታዩት መልኩም በጣም ነው የሚያምረው። ምሳ እንብላ እንዳልላችሁ ቪዲዮ ነው። እናንተም ሰርታችሁ ሞክሩት። በእንደዚህ አይነት መልኩ ሰርታችሁ ማታውቁ ከሆነ ሞክሩት እላለሁ። በጣም ነው የሚጣፍጠው። ባቄላውም ስለተጠበሰ በጣም ይሄ ንፍሮ ንፍሮ አይልም። ጥብስ ስለተደረገ ከስጎ ጋር አብሮ ስለተዋሃደ ቆንጆ ጣዕም ነው ያለው። ማባያውም ደግሞ ቆስጣው አሪፍ ነው። በመቀጠል ከምሳ በኋላ ማፍል ለልጆች ሰርቼ ነበረ። የእሱን አሰራር ደግሞ አብረን እናያለን እንዴት እንደምሰራው። ስክሪኑ ላይ የተጠቀምኩትን መጠን አስቀምጥላችኋለሁኝ። አሁን እንቁላል እየመታሁ ነው፣ 2 እንቁላል። ከዛ የተፈጨ ስኳር ጨምሬ አንድ ላይ በደንብ አዋህደዋለሁኝ። አንድ ኩባያ ዘይት ጨምሬ አብሬ ደግሞ በደንብ አዋህደዋለሁኝ።
ከዛ አንድ ክዳን በቫኒላ ጨምርበትና በደንብ እስኪ ዋሃድ አመታውላ አንድ ላይ። ከዛ ወተት አንድ ኩባያ ቅዝቃዜውን የለቀቀ ወተት አለኝ እሱን አደርግበታለሁ። ሁለት ኩባያ ዱቄት አዘጋጅቻለሁ እሱ ላይ ደግሞ አንድ ማንኪያ ቤኪንግ ፓውደር አድርጌ አቀላቅለውና እየቀነስኩኝ ትንሽ ትንሽ እየቀነስኩኝ አዋህደዋለሁ። ከወፈረ ደግሞ በመሃል የተረፈኝን ወተትም ጠባ ያረኩኝ የምፈልገው አይነት ቅጥነት ላይ እስኪደርስ ድረስ አዋህደዋለሁ ማለት ነው። አዋህጂ ከጨረስኩኝ በኋላ ፉድ ከለር ቀዩን እጠቀማለሁኝ የምፈልገው ከለር እስኪመጣ ድረስ እያየው ጠባ አረግበታለሁ። ከዛ ማፈል መስሪያ ትሪ ላይ ፔፐሮቹን አስገባና ሊጡን አድርጌ ወደ ኦቨን አስገብቼ አበስላለሁ ማለት ነው። ማፈሉ እስኪደርስ ድረስ በተር ክሬም ሰራለሁኝ። ቂቤ፣ የገብታ ቂቤ፣ የተፈጨ ስኳር እና ቫኒላ ወተት አዘጋጅቻለሁ። ከዛ ቂቤውን ደግሞ አንድ ማንኪያ ያህል ነው የተጠቀምኩት የሚበቃኝን ያህል በሃንድ ሚክሰር በደንብ መታዋለሁኝ። 30 ደቂቃ ያህል መትቼዋለሁ። ከ20 እስከ 30 ደቂቃ በደንብ ለውጡ ደግሞ ይታያል እጅ ላይ እየላላ ከለሩንም እየቀየረ እስኪሄድ ድረስ በደንብ መትቼዋለሁኝ በሃንድ ሚክሰር። በመሀል ወተት ጠብ እያደረግኩኝ በደንብ አዋህጄ እስኪላላ ድረስ እመታዋለሁ። ከዛ የተፈጨ ስኳር ጨምርበትና ድጋሚ አብሬ ደግሞ አዋህደዋለሁኝ። ቫኒላ ደግሞ ለጣዕም ጠብ አደርግበታለሁ የምፈልገውን ያህል። እንደምታዩት አሁን በደንብ ክሬም መስሏል። ቂቤነቱን ለቋል። ከስኳሩም ጋር በደንብ ተዋህዷል። ቆንጆና እንደምፈልገው ሆኖልኛል። ማፍኑም ደርሷል። 15 ደቂቃ ካበሰልኩት በኋላ አውጥቼዋለሁኝ። ቆንጆ ሆኖ ውስጡም ፍርፍት ያለ ሆኖ በስሏል። ያምራል በጣም ሲታይም። ከዛ ለክሬም የሰራሁትን ክሬም ደግሞ በኩባያ ላይ ላስቲክ አድርጌ እያለብጠዋለሁ ለማድረግ እንዲመቸኝ፣ ለክሬም ለመስራት እንዲመቸኝ፣ ቅርጽ ለማውጣት እንዲመቸኝ። ላስቲኩን ጫፉን በመቀስ ቆርጬ ነው ቅርጽ የምሰራበት። የክሬም ቅርጽ ማውጫው ስለሌለኝ በዚህ ነው የተጠቀምኩት። የዛሬው ቪዲዮ ይሄን ይመስል ነበረ። ሰብስክራይብ ማድረግ እንዳትረሱ። ከወደዳችሁት ላይክ ሼር በማድረግ እንድታበረታቱኝ ጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ ደህና ቆዩኝ። ቻው።